የእግዚአብሔር ስም የተባረከ ይሁን። እኔ የመጣሁት ከውርታ አርሲ ነው እና የሆነልኝ ነገር እንትን በስርዓት ውስጥ ነበር፣ 2 ዓመት በጸበል ውስጥ እና እናቴ ነበረች። መጀመሪያ እሷ ጌታን ተቀበለች። ከዛ ከዚህ ቃል ወጣና እንትን ቃል የወጣበትን ቅባት ዘይት ይዛ መጣይ እና መጀመሪያ ወንድሜ ከዛ ከጸበል ውስጥ 2 ጊዜ መጥቷል። እሱ በጌታ ነው ቅድሚያ የተቀበለው ወንድሜ ነው። ከዛ 2 ጊዜ መጣ። ለካ እኔ 2 ጊዜ እንደመጣ ከዛ ሲመጣ ጊዜ በቃ እንትን ይለኛል፣ እኔ እዛ ይመሰክርልኛል እንደዚህ ትድናለ እያለ፣ እኔ ግን የሚያስፈራራኝ በቃ በውስጤ። ከዛ በ3ኛው ቀን እሷ ስመጣ ከዚህ የወጣውን ቃል ቅባት እንትን ዘይት ተሰጥቷት መጣች። እኔ በቃ እግሬን ቀባችኝ። ከዛ ወዲህ በእሷ ተጠመጠምኩባት። በፊት ቤተሰቦችን ጠልቼ በቃ እንዳለ ሄዳለች ወደ ቤተሰብ በቃ ጥለውኝ ወደ ቤተ በቃ ጥለውኝ እነሱ ሄደው ነበረ እና ያንን ቃል እንደወጣ ዘይቱን ይዛ መጣች ቀባችኝ። ከዛ አብሬያት መጣው። ይኸው በስርዓት ውስጥ ነበርኩኝ። አሁን ተፈታው። እግዚአብሔር ክብር ያደርግ። አሜን። ያው እሱ እያለ ያለው በጣም ጠላት ስርዓት ውስጥ ነበርኩ። ጸበል ሄድ ነበር። ጸበል ብዙ ጊዜ ቆይቻለሁ። እዛም ሆኜ ወንድሜ እየመጣ ይመሰክርልኝ ነበር። እኔ በጌታ አልነበርኩም። ከዛ በኋላ እናቴ ከዚህ ዘይት ወስዳ ተጸልዮልኝ ቀብታይ ድኛለሁ ነው የሚለው። አሁን ከዛ በኋላ እንዴት ነው? ያ ዘይቱን ከተቀባ በኋላ ሙሉ ሰላም ነው? አሁን ሰላም ነኝ፣ ድኛለሁ። አሁን እንደውም በአጋንንት ላይ መበቀል ነው ፈልገው፣ በቅባት እንድቀባ ፈልጋለሁ። አሁን እንዳንተ ብዙ ሰዎች ወደዚህ መምጣት ያልቻሉ ወደዚህ ቦታ መምጣት የሚፈልጉ የተለያዩ ብዙ ሰዎች በተለያዩ ስርዓት ውስጥ ተይዘዋል። ለእነሱ የምትለው መልእክት ካለ? እኔ የምለው እንደኔ ታስረው የነበሩ በየጸበሉ በየሆስፒታሉ የሚንከራተቱት የሚያድን አንድ ክርስቶስ ነው። ያ የተሰጠን ውሃ ልንታጠብበት እንጂ የሚያድን አይደለም። ያ ውሃ በጸበል ውስጥ በስርዓት ውስጥ ያሉ እንደኔ የሚያድን አምላክ ኢየሱስ ክርስቶስ አለ። ወደዚህ እንድትመጡ ጥያቄ የሆነባችሁ ሁሉ የሚፈታ የሚያድን ክርስቶስ ኢየሱስ ነው። እንድትመጡ እኔ የማስተላልፈው በእኔ ስርዓት ውስጥ ያላችሁ ሁሉ ወደ እንድትመጡ የሚያድን ኢየሱስ ክርስቶስ ነው። ያው እንግዲህ እርሶ አባትና እናቱ ናቸው እና ያው ከሱ ይበልጥ ደግሞ ለነሱ ችግሩ የከፋ ነው እና እስቲ እነሱ ደግሞ የሚሉትን እንስማ። ጌታ ኢየሱስ ስሙ ይባረክ። እኔ ይሄ ልጅ በጣም ታሞብኝ፣ እኔም ታማሚ ነበርኩ። አሁን እዣው ጸበል ሄድኩ። ጸበል ሲሄድ አሁን 6 ወር ተቀመጥኩ። በፊትም ሌላ ጸበልም ወስጄው ነበረ። አሁ ሳስታምመው ቆይቼ ገባ። አሁን አቃተኝ። እንግባ ብለው አልገባም ማለ ከለከለው። ታሰረ እዛ። እኔ ገብቼ በወር ብሶበታል ብሎ ተላከብኝ፣ ተደወለብኝ። አሁ ሲሄድ ልጄ እንዴት ነው ስለው በቃ ተነሳብኝ። ቀኑን እንደዛ ዋልኩ አደርኩ። በማግስቱ እኔ ቁጭ ብዬ ቢላ አንስቶ ሊያርደኝ፣ አሁ ሰው አስጣለኝ። አንቺ ይገልሻል ግቢ አሉኝ። እኔ ትቼው ገባሁ። እኔ ገብቼም ያው ለሊት ቀን ማልቀስ ነው ማልቀስ ነው ገባሁ እንጂ ምንም። ከዛ ስቀመጥ በቃ አሁንም ስቀመጥ አሁንም 6 ወር ሞላ። አሁን እዚህ እኔ እዚህ ነበረች፣ እሷም በጌታ ነበረች፣ ወንጌል ትሰራለች። አሁን መጣች፣ ክፍለ ሀገር ነበር መጣችና ልጅሽ እንዴት ነው አለች። ምን ያው ነው እየታመመ ነው አልኳት። ነይ በቃ እዤሽ ሄዳለሁ ልጅሽን አድናለሁ አለች። አሁን ይዛኝ መጣች። ከዛ እዚህ መጣ፣ እዚህ ቃል ወጣልኝ፣ ዘይት ተሰጠኝ። እኔ አሁንም እንደዛ አይነካሽም፣ አሁን ይህን ዘይት ይዘሽ ሂጂና በዚህ በዘይት እንትን በበስበስ አድጊው እማ ብሎሽ ነው የሚስምሽ ተባልኩ። ቀ አሁን ሄድኩ።
ሰተት በየገባው ቁጭ ብሏል። አሁን እንደዚህ ያማረበት አይደለም፣ አፈር ነው የሚመስለው። ቁጭ ብሏል። አሁን ሳምኩት፣ ሰውነቱን አሳየኝ። እኔ እኮ ሰውነቴ አለቀ፣ የለም ሰውነቴ አለኝ። ለዚሁ አይደል የመጣውና የምትድንበት ቦታ አለ፣ እኔም ድኛለሁ፣ ና ይዤህ ልሂድ አልኩት። አልሄድም አለ። አሁን እንደምንም በቃ ተነሳል ነው መጣልን፣ እዚህ አመጣ ነው ዳነ። ይኸው ጌታ ኢየሱስ የተመሰገነ ይሁን፣ ጌታ ኢየሱስ የተመሰገነ ይሁን። ይኸው ድኖ ከጎኔ ቆሟል። ለጌታ ክብር አምጡ እስቲ።